እንግዲህ ኡስታዝ ማለት ኡስታዝ የ1970ዎቹ መጨረሻ አካባቢ ነበር የተቀላቀልኩት። እዚያ መቼም በጣም ጥሩ እንትን ነበር። ቁርአን ብቻ አልነበረም ስንቀራ የነበረው በዚያን ወቅት። በተወሰነ የሰላት አሰጋገድ ሰፊና ይቀራል። ከዛ በተጨማሪ እዚህ ኮንዶሚኒየም የተሰራበት አካባቢ ላይ ሜዳ ነበር። እዛ ላይ ወጥተን ደግሞ ሰላት በተግባር እንዴት እንደሚሰገድ እና የነበረ በጣም ብዙ ነገር ነው የተማርነው ላይ እና ተማሪ በሚቀርበት ሰዓት አንድ ወላጅ ልጄን አስቀሩልኝ ካላቸው በቃ ሰጥቷል ማለት ነው። እስከ መጨረሻው ጠዋት ላይ ቁርአን ይገባል፣ እስከ ወድሃ ድረስ ይቀራል። በዚያን ሰዓት ማን ማን መጥቷል? እገሌ አልመጣም፣ እገሌ አልመጣም። ከዛ የገሌ ቤት የሚያቅ የገሌ ቤት የሚያቅ ከዛ አንድ ሁለት ሶስት ተማሪ ይዘው ይሄዱና በየአካባቢው ነበር ገና የሚሄዱትና ያን ለማምጣት ሲሄዱ ራሱ ገና ውጭ ላይ ጫወታ ላይ እያለ ከሩቁ የሚያቸው እየሮጠ ነው ወደ መድረሳ የሚመጣ የነበረው። ልክ መድረሳ ሲመጡ ሁሉም ተሟልተው ያገኙታል። እና እጅግ በጣም ከፍተኛ ልፋት ነው ያደረጉት። መቼም ለዱንያ ልፋት ብንለውም መቼም ለአኼራቸው እንግዲህ አላህ ይቁጠርላቸው ብዬ ነው የምለው። ቢስሚላህ። ኡስታዝ የብዙዎች አባት ነበሩ፣ የአንድ ሰው ብቻ ሳይሆን ከኡስታዝም በላይ ናቸው። ቢስሚላህ። እኛ ስንጀምር ቁርአን ስንጀምር እኔ ስጀምር ከልጅነቴ ጀምሮ እሳቸው ጋር ነው ቁርአን የጀመርኩት፣ ከልጆቻቸው ጋር ማለት ነው። ቢያንስ ለአምስት ዓመት ያህል ቀርቻለሁኝ፣ ከአንድ ከሁለት ከሶስት ከአራት በላይ አክትም ያለሁኝ። አልሐምዱሊላህ የእውቀቴ ምንጭ ናቸው እሳቸው ማለት ነው። ከምንም በላይ ትልቅ አስተዋጽኦ እስካሁን ወደ ዲን እንድገባና አልሐምዱሊላህ ሰላትም አሰጋገድ የተለያዩ ነገሮችን ያገኙት ማሻአላ ከሳቸው ነው። አላህ ሀያታቸውን አላህ ያርዝምላቸው ላለሁኝ። እንግዲህ ትንሽ ለፈገግታ እንዲሆናችሁ እኛም በቀራንበት አጋጣሚ ኡስታዝ አንድ ልጅ ያዩት ነበረ። ሰላት አሰጋገድ እዚህ ሜዳ ላይ ነበር የሚያስለምዱን የነበረው እና እያንዳንዱን እየፈተኑት እያለ አንድ ልጅ ስገድ ብለውት ኡስታዝ ቶሎ ሩኩና ሱጁድ የማይታወቅ ላጥ ሲያረጋዩትና ጠሩትና ቶሎ ናናና አሉት። ይሄ ሰላት እንኳን አላህ እኔም አልቀበልም አሉት። ይሄ ነገር ትዝ ይለን ነበር። ሰላት እሳቸውም አጠገብ እንደ ድንገት ውጪ ነው መሰለኝ ያለው ልጃችሁ ቶፊቅ እሱ ጋር አብረው ሰላት ያለማምዱ ነበር። ኢንሻአላህ በቀጣይ ደግሞ የምንሄደው እስካሁን ከተማሪዎቻቸው ጋር ግንኙነት ንግግር እያደረግን ውይይት እያደረግን ነበር። አሁን ደግሞ ኢንሻአላህ ከኔ አጠገብ ልጃቸው አለ፣ ከእሳቸው ባልተናነሰ መልኩ እያቀራ የነበረ አህመድ አለ። አንደኛ ስለ ዛሬው የተሰማውን፣ ሁለተኛ ደግሞ ስለነበረው ስለ አባቱ አህዋል የበለጠ የሚያውቃቸው እሱ ስለሆነ ኢንሻአላህ አሁን ደግሞ እድሉን ለልጃቸው ለኡስታዝ አህመድ ሰጠዋለሁ። አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ። አልሐምዱሊላህ የዛሬው ቀን ወላሂ በጣም ደስ የሚል ቀን ነው። አላህ ለእናንተም እናንተን ብሎ የመጣ አላህ ያስደስተው፣ ዱኒያ አኸራሁን አላህ ያሳምርለት። ያው በአባታችን በኡስታዝ የተነሳ ነው ይህን ልታደርጉ የተቻላችሁት። አባታችን አሁን በአሁኑ ጊዜ ትንሽ በሀዘን የተነሳ ትንሽ ቀልባቸው እንትን ብሎ ነበር። አሁን በእናንተ ሞራል ወላሂ አላህ ኸይር ጀዛ ያክፈላቸው። እናንተ ትመጣላችሁ ሲባል ሲሰሙ እነሱም በጣም ደስ ነው ያላቸው። የእነሱ ደስታ ደግሞ ለእኛም ተረፈ እና አልሐምዱሊላህ አሁን ትልቅ ግንባታ ነው ያዛችሁት። አላህ ይጨምርላችሁ፣ አላህ ኸይር ዘጋችሁን አላህ ይክፈላችሁ። እና አባታችን ኡስታዝ ረጅም ዓመት ነው በማስተማር ሂደት ላይ ያሉ በመሀል ወደ ውጭ ቢሄዱበት ያው እነሱ እኔን ተክተው ሄዱ። እኔ የተወሰነ ጊዜ ከ81 ጀምሮ የተወሰነ ጊዜ አንድ 15 ዓመት ከነሱ ኋላ ሆኜ በተመቸኝ ሰዓት አስተምርላቸው ነበር። እዛም ሆኖ የእነሱን ቦታ ለመተካ ሳይሆን የእነሱን ቦታ ለመሸፈን ነው። የምንችለውን ያህል አድርገናል። አላህ ደግሞ እነሱን አላህ ኸይር ጀዛ ይክፈላቸው። እስካሁን ድረስም ባለው እንትን እየተንቀሳቀሱ ነው። አላህ ይጨምርላቸው። አሁን መድረሳ ከሆነ በኋላ ማታና ከአስር በኋላ እና ከመግሪብ በኋላ ደግሞ ሌላ ወንድሞቻችን ተተክተው አሁንም እያስተማሩ ነው። ቁርአን ቤቱ እስካሁን ድረስ እየቀጠለ ነው። መስጊዱ ከተሰራ በኋላ ከአስር በኋላ ተማሪዎች ሀፊዞችም አሉ። አልሐምዱሊላህ እስካሁንም እየቀጠለ ነው። አልቆምም ማለት ነው። ለምን አንድ ሰው አዳሉ አልኸይሪ ከፋኢሊህ ነው። አንድ ሰው ኸይር ስራ የመራ ሰው እስከ መጨረሻ ድረስ ያ ሰውዬ ባስተማረ ቁጥር ተማሪዎችም ደግሞ ተምረው በሰሩ ቁጥር ያ ሰውዬ አጅሩ አይቋረጥ ማለት ነው። ስለዚህ ይሄ ትልቅ ስራ ነው።
والله በጣም ነው ደስ ያለኝ جزاكم الله خير እንደድንገት የሚያስቀራው እንደሳቸው ኡስታዝ አህመድ ስለነበረ እኚህ አባት ምን ይመክሩ ነበር አንተስ ምን ያደረከው ሞዴል አለ ባብዛኛው ግን የሚመክሩ ነገር ነው ምን ፈልገው የነበረውና ብዙን ጊዜ አባቴ ምክር ይላል ብዙ ሰውና ለخير ምን ለሸር ሲያውሉ ይታያልና እሳቸው ላንተ ሞዴል የሆኑት ነገር ምን ነበር በዚሁ እንደው ወደ ሌላው ሳልሄድ አባታችን ኡስታዝ ለኔ ምክር ምንድነው ከምንም በላይ የትም ቦታ ትሂድ ባለህበት በስትሄድ ከቤት ትወጣ ያለውዱ እንዳትወጣና እንደገና ደግሞ አምስት ወቅት ሰላት ተጠብቀ እንደሰገድ የፈለክበት ቦታ ሆነ ከሰላት ወደ ኋላ አትበል አዛን ከሰማህ አዛን ጥሪ ማክበር አለብህ በዚህና እንደገና ደግሞ ማንኛውም ቦታ ስትሄድ እግር መንገድ አብዛ የእግር መንገድ በጣም ትልቅ እንትን ነው የእግርን ጥቅም ያውቁ ለኔ በጣም ረጅም ጊዜ እኛ ከዚህ የተወሰነ ቦታ አጭር መንገድ ታክሲ እንጠቀም ነበር እንደዛ ተጠቀሙ ወስያ ነው ብለው ትልቅ የመከሩኝ ምክር የእግር መንገድ አፊያ ነው ብለው ትልቅ ምክር መከሩኛል ሌላው ደግሞ ምንድነው በጣም ኳስ ጫውት ነበር ኳስ በሚጫውትበት ጊዜ ይመጡና በቃ የኔ ከሰላት በላይ ማፈቀም ይመስላቸውና ሰላት ላይ ኳስ ላይ መተው ሜዳ ድረስ መተው አህመድ አዛን ብሏል ኳስ ይበልጥብሃል አዛን ይበልጥብሃል ይያሉ የሚመክሩኝ እሱ አይረሳኝ ድሮ ጀምሮ ማለት ነው እና በዚህ ማስተዋወሶ ይሄን ነው ለጊዜ እንግዲህ ያው ያወቀው ጨነቀውናውና ኳስ ሜዳ ድረስ ሄዶ ሰላት ያስቆሙ ነበር የኛ አዛን ሲሰማ ደግሞ ልጆቼ ብርድ ይመታቸዋል ይተኙ ነው ምንለውና እንግዲህ ራሳችን የገምትን እንደምንል ለተመልካቾቻችን አደራ እንላለን ኢንሻአላህ ወደ ኡስታዝ አሁንም ከመምጣቴ በፊት አህመድ ታንላቅ ወንድሙ አጠገቤ አለ ወንድም የሚፍታ የመጀመሪያ ልጃቸው ነው ከ11 ልጆች ከነ አሃ ከ11 ልጆቻቸው የመጀመሪያ ልጃቸው ነው እና ሱም ማህላችን ላይ ስላለ ኢንሻአላህ የተሰማውንና ስለአባቱ የሚያቀው ወንዮች ስለአባቱ የነበሩ ስሜቶች ስላሉ ኢንሻአላህ ሱንም እድሉን ለሱ ሰጣለሁ ቢስሚላህ አልሐምዱሊላህ ረብል ዓለሚን ሰላቱ ሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም እኔ እንኳን ብዙ አልተሳተፍኩም በራሴ በግሌ ጉዳይ የራሴን ስራ ስለምሰራ ብዙም እንትና አልኳቸው ግን ለተወሰነ ጊዜ ስራ አጥቼ እሳቸውን ለረዳ ትምርት ቤት መድረሳ ገብቼ ነበር መድረሳ በመገባበት ጊዜ ከልጆቹ ኃይለኝነት ጋር አልተግባባሁም እና አቅቶኝ አንድ ወር ያህል አይሞላ የተወሰነ ጊዜ ካገስኳቸው በኋላ አልችልም ብዬ እንደውም ከእሳቸው ጋር ተጣላሁኝ ማስተካከል እንዴት አትችልም ልጆቹን በስርዓቱ ለምን አታስተምሩም ብለው ተቆጡኝ በቃ ትቼ ወጣሁ አቅቶኝ እና በጣም ከባድ ነው ለማለት ነው ልጆችን ማስተማር ማለት በጣም ይከብዳል እና ያን በዛች ባንድ ወራ ውስጥ እንኳን ያየሁት እኔ በጣም ስለከበደኝ የሳቸውን ችሎታ አደነኩት እና በጣም ብዙ خير ለሰራ ላይ ነው ተሳተፉት አላህ እድሜያቸውን ያርዝመው ወደ ተመልካቾቻችን እንግዲህ ዛሬው ኡስታዛችን ሸህ ሐሰን መሐመድ ጋር ዚያራ ብናደርግም የዛሬው ዚያራ በቃ ማለት አይደለምና ቀድሞ ወንድሞቼ ብዙ ዲያስፖራ ላይ ማገር ውስጥም ያሉ ተማሪዎች ይህን ፕሮግራም ሲከታተሉ ቤታቸው መጥተው ያሉበትን ሁኔታ መከታተል ያሉበትን ሁኔታ ማየት ምን ቸገሮት ቢያንስ እንኳን አሰላሙ አለይኩም ብሎ መውጣት ግዴታ ይሆንብናልና በዚህ አጋጣሚ እንግዲህ የማይናገሩት ነገርም ካለ መጠን ሁላችንም ልንዘይራቸው ይገባል በዚህ እድሜ እኛ ማስደሰት والله ለኛ ትልቅለት ነው ዛሬም እኛ በእንደዚህ አይነት ትልልቅ ፕሮግራሞች እንድንገኛ ያደረገን የቀድሞ መሰረት ስላለን እንጂ መንገድ ላይ ተገናኘን ሷርለም እዚህ ጋር የተቀመጠውና በተለያየ ዓለም ላይ ያላችሁ ወንድሞቻችን እኚህ ኡስታዝ ያሉበትን ሁኔታ በመለየት ቀደም ሲያወሩ የሰማችኋቸው ነገር አለ አሁን ሰዓት እንግዲህ 900 ብር ነው እንደሞዝ እየተቀበሉ ያሉት እንግዲህ ባለ 9000 ብሮችም እየተጨነቁ ነው ያሉት ያው በረህመቱ የኑርኩን ያሉት ይያሉ ነውና ያሉት እንግዲህኛ ለሚሰሩት ስራ ክፍያ ይከፈላቸው ሳይሆን ቢያንስ እንኳን አንድ ሰው መኖር አለበት ለመኖር መብላት መጠጣት አለበት ኑሮም ሊታይለት ይገባልና እኚህን ኡስታዝ ሁላችንም ባሉበት ቦታ መጣልን ዘይራቸው ለንጠይቃቸው አደራ ያያልን ለማስተላለፍ ነው ድንገት ፕሮግራሙን አዘጋጅተን ዝም ማለት የለብንምና ልጆቻቸው አማካይነት በአካባቢ ሰው ማያቃቸው ሲለም እንኳን ሙስሊም ያልሆኑ ወገኖችም በደንብ የሚያቋቸው አባት ናቸውና በዚህ ሰዓት ደግሞ በጣም ሞራል የሚያስፈልጋቸው አባታችን ናቸውና
አደራ ያልን ችን ለማስተላለፍ ነው። ኢንሻአላህ እንግዲህ ፕሮግራማችን ወደ ማጠቃለል እየደረስን ስለሆነ ግማህል ላይ በጣም አጠገባቸው የደከም ያለ ህይወታቸውን እየተከታተለ ያለ መድረሳቸው ላይ ማብሽሩ ይያላቸው ከጎናቸው በተለይ ማይለያቸው ወንድማችን ተማም አጠገቤ ስላለ ኢንሻአላህ ተማሪያቸውም ነው። አሁንም በጣም ከጎናቸው ያለው ቀደም ወንድሞቼ እና አብዱራህማን ወይም ሙዲን ሲያስተውሱት የነበረ ልጅ ነው። አላህ ጀዛውን ይክፈለውና بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم يا الله سبحانه وتعالى ካመሰገንኩ በኋላ አፍሪካ ቲቪንም ምስጋና አቀርባለሁ። ይሄን የመሰለ ተረስተው ረጅም ሲያገለግሉ የነበረ ግን በጣም የተረሱ ትልቅ ኡስታዛችንን ያው እንደተባለው ለረጅም ዘመናት በዚህ በዲን ኺድማ ላይ ያገለገሉ ኡስታዛችንን ዛሬ በዚህ ያራ መልክ መጣችሁ ለዓለም ማህበረሰብ ለታስተዋውቁልን በመምጣታችሁ አላህ Subhanahu Wa Ta'ala ኸይር ጀዛችሁ እንዲከፍላችሁ ዱዓ አረጋለሁ። እንደተባለው ያው ብዙ ተብሏል ኡስታዝ በተባለው ነገር ያው በዱንያ ህይወታቸው ይሄኛው መድረሳ መድረሰተ ኑር ይባል ነበር ሸሃሰም መድረሳ ይባላል አሁን ደግሞ አነስ መስጊድ ተብሎ የሚጠራው ማለት ነው። በብዙ ሺዎች የሚቆጠር ተማሪዎችን ያፈራ መድረሳ ነው። ረጅም አመት ነው እንደሰማችሁት ቀደም ስለ ክፍያ ምናምን ሲወራ ነበር ስለ ኡስታዝ ወንዲም ሲወራ ነበር። እንደ ምሳሌ ሆኖ እኔና ወንድሜ ኑሩ ቱርኪዝ ያለ ሳንከፍል ከቀራን ሰዎች ነን። ምክንያቱም እኛ በሰዓቱ ምስኪኖች ነበርን። ያንን ነገር ኡስታዝ ባያስቀሩን ያቺን አንድ ብር ከማንከፍል ሰዎች ስለነበርን ማለት ነው እንደ አባት ሆኖ ቁርአንን አስቀርተው እንደውም ከወንያቸው ትልቁን በጣም ይገርመኝ ምንድን ነበር ማንንም ሰው እዚህ አካባቢ በረጅም አሁን የታዘው አካባቢ ሁሉ ትምርት አይገባም ነበር መጀመሪያ ቁርአን ነበር የሚያከተመው በማን ትግል በኡስታዛችን ማለት ነው። የሸይጣኑ ትምርት ብለው ነበር የሚጠሩት እንደውም ማለት ነው። ቁርአን አክተመን ነበር ወደ ትምርት ቤት የምንላከ። ስለዚህ ይሄ ወኔ እኛ ላይ አሁን እኔ ደግሞ በይበልጥ ማለት ነው ከሳቸው ጋር ባንኗኗርም በጎርብትናም አብራቸው ነው ያለሁት። ይሄንን ወንያቸውን ያው አውርሰውናል። አሁን ሲያሰግዱም እነሱ ባሉበትኛ ትምርት እንደናገኝ እንድናሰግድም ያው ትምርቱን ከነሱ እንድናረግ እያደረጉ ያሉ ትልቁ ኡስታዛችን ናቸው። በጣም ይገርም ነው የማስተማር ሂደቱ ደግሞ እኔ ባጋጣሚ አወሊያን የጨረስኩት ግን አወሊያ አገኘ የነበረውን ትምርት ኡስታዝ ጋር ነው መጀመሪያ ይዤ ሄድኩት። እኔ ትምርትም የጨረስኩት በ8ና በ9 አመቴ ነው። ለምንድን ነው ቁርአን ቀርቼ ስለገባው በጣም ቀለለኝ ቀለለኝ በጣም በደብል ነበር ስማሬ ነበርው ማለት ነው። ከኔ በፊት የነበሩት ገብተው ነበር እኔ ግን የግድ መጨረስ አለበት ተብዬ ያው ጨርሼ ግን እዛ ሲሄድ በደብል ነው የጨረስኩት። ለምን ቁርአኑ ነገሩን ቀላል አድርጎልናል። የማስተማር ዘይቤው ደግሞ በጣም በዛች በጠባባ መድረሳ ያው 100 ሰው ይችላል ወይም ደግሞ 80 ምናምን ይችላል እንደዚህ ለሁለት ከፍለው ነበር የሚያስቀሩት። ጀማሪ ለብቻ ሊያከትም የተዘጋጀ ተማሪ ለብቻ ዱዓ ያስቀሩናል። ሪያዱ ሳሊሂን ተቀርቷል። እንደተባለው ደግሞ መንሃጅ ሰፊናዎች ተቀርተዋል። የሰላት ተግባራዊ ትምህርቶች ተምረናል በህፃንነታችን ማለት ነው። ይሄን ሁሉ ያገኘነው ከአባታችን ስለሆነ ምንም እንኳን ዱንያውን ባይኖሩትም አሁን ይሄንን ዝግጅት የሚከታተል ሁሉ የማስተላልፈው ነገር ምንድነው አላህ Subhanahu Wa Ta'ala ይሄን ትግላቸውን في ميزان حسناته እንዲመዘግብላቸው ሁሉም በዱዓ እንዲያግዛቸው ነው። ከተቻለም ደግሞ ያው ቀድም እንደተባለው ኡስታዝ ከሰሩት ስራ ትልቁ ምንድነው በጀማ በሸሪካ ነበር የሚያስቀሩ። ለምሳሌ አሁን ከኔ ጋር በሽርክና ቁርአን ያከተሙ ሰዎች ዋሽንግተን ያሉ አሉ ሪያድ ያሉ አሉ ልጃቸውም ቶፊቅ ሐሰን ሳውዲ በብዛት ዓለም ላይ ነው ያለው ኡስታዝ ተማሪ ማለት ነው። ይሄን ፕሮግራም የሚከታተል ቅድም አባታችን ጋስ ጀማል እንዳለው በቀረ አሁን ባላቸው ቀሪ ህይወት ደግሞ ጠጋ ብለን ብንካድማቸውና መካደም ደግሞ ያልቻለ ደግሞ ይሄንን ስራቸውን አላህ Subhanahu Wa Ta'ala እንዲቀበል ዱዓ ቢያረግላቸው ለጀና ለትልቁ ሀገር አላህ የሚቀበላቸው ስራ እንዲሆን ዱዓ እንዲያደርግ አሳስባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ራህማኒ ራሂም። ውድ የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በበረካም ተከታተሉት የነበረው ስካውን ከወንድሞቻችን ከኡስታዞቻችን እንዲሁም ከልጆቻቸው ጋር ልዩ ትምህርት እንዳገኛችሁ ተስፋ እናደርጋለን። ተማሪዎቻቸው እንግዲህ ዛሬ ኡስታዝ ሊዘይሩ ሲመጡ ሁለት ነገር ነው ይዘው የመጡት። አንደኛው ኡስታዝን ምንም ሳይጨነቁ ቤተሰብም ሳይጨነቁ የምሳ ፕሮግራም ብለው ምሳ ይዘው ነው የመጡት ተማሪዎቻቸው። ሲደመር ደግሞ ሐዲሱ እንደነገረን ወይም ታላቁ ነብይ ሰለላሁ ዐለይሂ ወሰለም እንደነገሩን ተሐዱ ተሐቡ
ተሰጣጡ ተዋደዳላችሁ ባሉት መሰረት ኡስታዞቻችንን የቻልነውን ያቀም ማልበስ ስላለብን ብለው ትንሽም ቢሆን ስጦታ ይዞ መጣው። ያው ለኡስታዝ ትንሽ ነው ምንም ይዞ መጣው ቢባል እንኳን ኮንቲነርም ይመጣ ለኡስታዝና ህይወቱን ካዳነሰ ይበለጠ ትልቅ ሰው ይለምና በህይወቱ ምንም ብትሰጠው መተካው ነገር አይደለምና ከዛ አንፃር ኢንሻአላህ ከምሳ ፕሮግራም በኋላ ለኡስታዛችን የተወሰኑ ስጦታዎች ያረጋሉ። ድንገት የሚቀርም ከስጦታው በኋላ ያባት ዱዓ ጥሩ ነው፣ የሸክ ዱዓ ጥሩ ነው፣ የኡስታዝ ዱዓ ጥሩ ነው፣ የትልቅ ሰው ዱዓ ጥሩ ነውና የሁሉ ታዳጊ ደግሞ ከኡስታዝ ባልተናነሰ ኡስታዝ አደራ የሚሉት ነገርም ስላለ አደራው በኡስታዝ በዱዓ እንደሚሆን ተስፋ ያደረግን አሁን ወደ ምሳ ፕሮግራማችን እንሄድና ኢንሻአላህ ከምሳ በኋላ እንገናኛለን። ባላችሁበት ኢንሻአላህ ጠብቁን። ሰላም አለይኩም ወራህመቱላህ። ተቃሚያድርገር ወራጅ ተከተ ላለፉት አባቶች መንገዱን ጠርገው ፊርዶስን ብቻ ነው የምለምነው። አላሁ ያ አላህ አላሁ ያ አላህ። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ከአባታችን ከኡስታዛችን ጋር የመጨረሻ ፕሮግራም ደርሰናል። ተማሪዎቻቸው አላህ ያስቻላቸውን ነገር ያደረጉ ያየን ያለ ነው። አሁን ኢንሻአላህ ኡስታዛችን ሳናስወልቃቸው ሁሉም ተማሪዎች አምጥተው ለልጃቸው ለአህመድ ይሰጣሉ። አህመድ እላይላቸው ብቻ ነው ዝም ብሎ የሚደርበው። እላይላቸው ምንም አናስወልቃቸውም። እላይላይ ኢንሻአላህ እንደርብላቸዋለን። ዝም ብለ እላይላይ ጣልጣል አርገባቸው። ጣልጣል ተከሻቸው የሚችለውን ቦታ ሁሉ ኢንሻአላህ የመጣውን ነገር ሁሉ እየተቀበልካንተ ሁላችሁም ለአህመድ ነው የምትሰጡት። እንግዲህ ለኹጥባ የሚሆንም ልብስ ኢንሻአላህ ያየነ ተጨማሪ ማለት ነው። ቺን ጫፍና ጫፍ እናንተ በእንይዛት እሺ ቸገር እሺ እሺ ኢማማው ኢንሻአላህ ያው በዚህ በኩልም እየጨመርከባቸው ማሻአላህ። እንግዲህ ብርድ የሚባል የለም እያለ ነው እንግዲህ ወንድሜ። እሺ ማሻአላህ። ካፖርት ደግሞ በጣም ይወዱ ነበር ኡስታዝ። ዛሬ እንግዲህ ኢንሻአላህ ካፖርቱ ኢንሻአላህ የብርዱ መድኃኒት የሱቢ መድኃኒት ያው የሱቢ መድኃኒትም ብለዋል። ኢንሻአላህ እንግዲህ እንደዚህ ችግር የለም ጣል ይደረግ። ጋዝ ጀማል ደግሞ ያው ከላይ ብቻ ለብርድ ለምን አመጣችሁ ጫማ የሚያስፈልጋችሁ ነው ብለዋል። ኢንሻአላህ ኡስታዝ እንግዲህ ቺን ዝም ብሎ ይነኳታል። ለበረካው ንኳት ለበረካው ኢንሻአላህ ኢንሻአላህ። እዚህ ጋር አስቀምጥ እዚህ ጋር አስቀምጥ እዚህ ጋር አስቀምጥ አህመድ ኢንሻአላህ። ያው ሽቶ አለ ጫማውም እንዳማለጫቸው ካልሲው አለ ኡስታዝ። ያው ያው የኔ ኩታ ኡስታዝ ያው እቺ እዚህ ጋር አስቀምጣ ዝም ብሎ አምጣት። አላሁ ያ ከዛ በፊት ኡስታዝ የተሰማውትን እንግዲህ ያዩት ነገር አለ ደስ እንዲሉት ተማሪዎች ልጆችዎት የዛሬው ደስታዎት ደስታችን ነው በሚል ይሄን ፕሮግራም አድርጓሉና የተሰማውትን ደስታ ይፈልጋሉ። ነገ ደግሞ ሂሳብ ነው። ነገ ማለት ተቀስቅሱ ሞቱ ተቀስቅሱ ያላህ ፊት ነውባል። አክል ወሰራ ነው ኸይር ነው ሸርን እብሪ እዝላይ አቲሪና ርቂ የታይጣፍ ነገር አለ። እሱ ራሱ ተነበዋል ወተማረም አልተማረም አንበዋል ያሱ ቻላ ድረስ እንደዚህ አለ። እንግዲህ ለሁሉም ይቆማንተ አሜን ለሁሉም ይቆ ለጂም ጀላህ ጻፍ يا ربي اشي بني ايه وندل اي فدا وني بعد اي تقوى ها تقمن اتقمن ايه من اشتباعكو ايه من تقمعكو الله يتقمعكو اه በዚህ ቦታ አላህ ወደ በኔ ፋንታ አላህ ሰላችን ገዛችን አላህ ይላችሁ ሀያችን ጦር ሀያት አስተያየትን ያስተኝ ሀያት አስኪች አይደለም አስተያየትን ያስተኝ ሀያ ሀዳ መስጊድ መስራት እጫችሁን ማቁ ዛሬ እጫችሁን እጫችሁ ትብጠ የኸይር ነገር እጫችሁ ትብጠ
አብሽ ዓለምን እንግዲህ እንደሚችልበት ዓለምን ምትመሩበት ዓለምን ደግሞ እዚህ ሄዳችሁ ምታሽሩበት መላ የሌለ መላ ጠፎ መነሻ መድረሻ የሌለ አብሽር ምችልበት እንግዲህ ኖሮ ሀያት አላሀኛ ያረቢ እሺ በል እባውሰድ እና ኸይር ውድ ተመልካቾቻችን ስትከታተሉ ለሳምንታት የነበረው ልዩ የሆነው የኡስታዞች ዚያራ በሚል ነው። በተለያዩ ፕሮግራሞች እንደዚህ አይነት መሰል ፕሮግራሞችን ያስተምራሉ፣ ይገጽሳሉ፣ ይጠቁሙናሉ የሚል ፕሮግራም እስከምንደርስ ድረስ የዛሬ ፕሮግራም በዚህ የተሰናነባበትን። ፕሮግራሙን ስናዘጋጅ የነበሩት ወንድሞቻችን ፊልም ካሜራዎች ሁሉ አረፋት እንዲሁም ዩሱፍ ጀሚል የመሳሰሉ ወንድሞቻችን በአላህ ስም ያመሰገነን። አፍሪካ ቲቪም የዚህ አይነት የተደበቁ ለማዎቻችንን በእያሉበት ቦታ ሳይሰለቹ ሳይደክመን የዚህ አይነት ቦታ በመግባታችሁ በአላህ ስም እናመሰግናለን። ሌሎችም በአለም ላይ ያሉት ያንባንችል በአገራችን ያሉት ዑለማዎቻችንን እያስተዋወቀን ዛሬው ቀልባቸው ደስ ብሏቸው እንዲሄዱ እኛም ቀልባችን ደስ ብሎን እንድንሄድ የዚህ አይነት ስራዎችን አደራ ያያልን በዚሁ እንሰነባበታለን። ለዛሬው በዚሁ አበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብር ለዓሊሞች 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 ለነቢያቱ ረሾች ክብር ለዓሊሞች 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 ለእውቀት አባቶች አላሁ ያ አላህ